የዕለት እንጀራችንን ዛሬ ስጠን። ኤሎሄ ሰማይ መዝነቡን ላይተው ጣዩን ነቢይ ሳይለግተው አፈሩ በሾ ሳይሞግተን እርፉን መጨበጥ ሲያዳግተን በበሬው ላይ ላማሃኘን አራሻችን ዳነው ጠፍቶ ሆዳችን ስር ለተገኘን ወጭቱ አበባ ሆኖ ሳይዝ የሽረሪት ድር ሌማቱ አለላ መሳይ ላፍታ ክፍቱን ሳያድር ሁሉ ሞልቶ ሁሉ ተርፎ በሆዳችን ለተጣላን በመብላችን ለተባላን ጌታ ሆይ አትቀየም። እንዲያው ስንኖር አስበን ቆራሽ እንጀራ ጣልና እስቲ ዛሬም ታዘበን። መቼም ተራብን ብለው ቢለምኑን ልመናቸውን ምድር ረግጠን እርቦናል ብለን ለለመንህ ዛሬም ወደ አንተ አንጋጠን። ደግሞስ ትንሽ ቢጎድል በነገር በመማረር ለገረጣን ካገኘንም ለምንደፈው ለእንጀራውን ከን ላወጣን ጉድፋችን ተመልክተ ለፍጥረታት አታሳጣን። ነገሩ የልጅ ነውና አባታችን አንተ ቅጣን። የዕለት እንጀራችንን ዛሬ ስጠን። ጥንታዊ ጣድቁ ተረከዝ ኮቴያቸው መብል ሆኖ ሳለ አንበሳ ማደኑን ነብር መዋጠጡን ሲተው ታይተሃል። ዛሬ ለንጡ አየር ክፈሉ መባሉን ጌታ ሆይ ሰምተሃል። የዕለት እንጀራችንን ስጠን ዛሬ አሊያ ከሊቁ ቅኔ ወይ ከያሬድ ዝማሬ እህል ቢራብ ጎተራችን በምስጋና እንዲመላ ጎራሽ ቢያጣ ምላሳችን በመወድስ እንዲሰላ ለእንስሳዊ ባህሪያችን ከስጋውም ካዝዕርቱ ለመላእካዊ ጠባያችን ከቃልህም ከትምህርቱ እንሆ በለና ቃል በስጋ ሆነ በምድር ላይ ስትከርም ሰው በእንጀራ ብቻ አይኖርም ብለን እንደነገርከን ከመጽሐፍ ላይ ብናነብም አባቶ እኛን ተወን ለዚህ ቃልህ አናስብም። ወጡን ይዘን ካልሞትነ በእንጀራ ብቻ እንጠግብም። ከአምስት እንጀራ ከሁለት ዓሣ መሃል 12 መሶብ ቢተርፍም እንኳን ዛሬን ጠገብን ለቃልህ አንሰለፍም። የዕለት እንጀራችንን ዛሬ ስጠን። ላልጎደልን ለኛ ላልተራብን ለእኛ ጥጋብ ለገደለን ማግኘት እንደ ሕፃን ለሚሸነግለን ማጣት እንደ ቁጣ ለሚያስገነፍለን ለኛ ለብኩኖች ከስምዖን ቤት ውስጥ ከእስራኤል ድንኳኖች ቢበልጥም ጓዳችን ዘወትር ለምንራብ ቀን ከሌት እንጀራ ለምንጠይቅህ በንፍገት በስስት ለምናደንቅህ ከነፈግን እንቢ ብንሰጥም መርጠን ልክ እንደ ትላንቱ የዕለት ጉራሽ ስጠን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።